በጣሊያን ጦር ተማርከው ወደ ሶማሊያ እስከተጋዙበት ጊዜ ድረስ አርበኛ ነበሩ። የልጅ አርበኛው እንግልት ከበዛበት አስከፊ የእስር ቆይታ በእንግሊዝ ጦር ነጻ ወጡ። በሞምባሳ ወደብ ዘመናዊውን የውትድርና ስልጠና ወሰዱ። ከእንግሊዝ ጦር ጋር ጣሊያንን እየተዋጉ አዲስ አበባ ገቡና እስከ ጀራንለት ማዕረግ የዘለቁበትን ረጅሙን የውትድርና ጉዞ ተያዙት። ዝነኛውን የኮልፌ ዘመናዊ የፈጥኖ ደራሽ ፖሊስ አድራጅተዋል፣ መርተዋል። የመሰረታዊ ትምህርት እድል ላላገኘው ህብረተሰብ ትምህርትን ለማዳረስ በሚል መርህ የተቋቋመውን የፊደል ሰራዊት በመምራትና በማስፋፋት ረገድ ከፍተኛ ሚና ተጫውተዋል። በሀገራችን የታሳሱ ግርግር በመባል የሚታወቀው በኃይለ ሥላሴ መንግስት ላይ የተቃጣውን ኩዴታ በማክሸፍ ረገድ ቁልፍ ሚና ተጫውተዋል። ታዋቂውን የነጻነት ታጋይ ኔልሰን ማንዴላን በሽምቅ ውጊያ አሰልጥነዋል፣ አስታጥቀዋል። በቀዳማዊ ኃይለ ሥላሴ መንግስት ውስጥ ስር የሰደደውን የዘር መድሎና የብሔር ጭቆናን በመቃወም ታገሉ፣ ሸፈቱ። 4 ጊዜ ሸፈቱ። መጀመሪያ በጣሊያን መንግስት ላይ ሸፈቱ። 2 ጊዜ በኃይለ ሥላሴ መንግስት ላይ ሸፈቱ። 4ኛውንና የመጨረሻውን ደግሞ በደርግ ላይ ሸፈቱ። ይያታደብሩ ይያታደብሩ ከማሞሙ ዘመል ከነገሪ የታሪካዊ መጫና ቱለማ ማህበር መመስረትና የጊዜው ኮከብ ጀነራል እጣፋንታ የተቆራኙበት ምዕራፍ ተከፈተ። ጀነራሉ በታሪክ ከደመቁባቸው እነዚህ ክስተቶች ሁሉ በላይ የአንድ ሰፊ ህዝብ የብሔርተኝነት አባት የሚለው መጠሪያ የደረቡበት መድረክ ደግሞ ሌላኛውና ዋነኛው ነው። ይያታደብሩ ይያታደብሩ ከማሞሙ ዘመል ከነገሪቱሉ ይያዋቆቁቱ አብዱላ ገነሞ ይያባሩቱምሳ ጀነራል ታደሰ ብሩ የጀግኖች ስም ሲነሳ አብሮ በሚነሳው ሰላሌ ሰሜን ሸዋ ልዩ ስሙ ስሬ ሞረሴ በተባለው አካባቢ በነሐሴ 14 1914 ዓ.ም ተወለዱ። 14 ዓመት እስኪሞላቸው በስሬ መድኃኔዓለም የቄስ ትምህርትን ተማሩ። አባታቸው አቶ ብሩ ከኔ በፋሽስት ወረራ ዘመን በአርበኝነት ዘምተው ሲዋጉ ፍጥራንን ሁሉ እንደ ቅጠል ባረገፈው የጣሊያን የመርዝ ዝናብ ሕይወታቸውን አጡ። ከልጅነት ባላቸው ጋር ገና በአፍላ ፍቅር ላይ የነበሩት እናታቸው ወይዘሮ ቦንቱ ደስታ በዚህ ክፉ ዜና ጦስ ምክንያት በድንጋጤ ታመው የባለቤታቸውን መሞት በተረዱ በአርባኛው ቀን እሳቸውም አረፉ። በባዕድ ወረራና ጦርነት በተረበሸ ሀገር ውስጥ ያለ አንዳች መጠጊያና ደጋፊ ብቻውን ለቀረው ታዳጊ ወጣት ታደሰ የዕለት ጉርስን ማግኘት ከባድ ሆነ። ዙሪያው ገደል ሆነ። ታዳጊው ታደሰ የነበረው አማራጭ ለጠላት እጃን ሰጥን ብለው በዱር በገደሉ ለነጻነት የሚታገሉ አርበኞችን መቀላቀል ብቻ ሆነ። ታዳጊው ታደሰ የደጃዝማች አበራ ካሳን ጦር ተቀላቀለ።
ይሁን እንጂ በአርበኝነት ትግሉ ብዙም ሳይቆይ በተስቦ በሽታ በመለከፉ ምክንያት ወደ ትውልድ ቀየው ለመመለስ ተገደደ። በወቅቱ የተስቦ ወረርሽኝ ክፉኛ ተስፋፍቶ ስለነበር ከአንድ ቤተሰብ 11 ሰው ድረስ ረገፈ። በታዳጊው ታደሰ ቀየም ብዙ ጉዳትን አስከተለ። ታዳጊው ወጣት ታደሰ ብሩ ከዚህ የወረርሽኝ መቅሰፍት ተርፎና አገግሞ ከሌሎች የአካባቢው ወጣቶች ጋር ከአርበኛው ራስ አበበ አረጋይ ጦር ጋር ለአርበኝነት ትግል ተቀላቀሉ። ከሶስት ዓመት ትግል በኋላም በጣሊያን ወታደሮች እጅ ወደቀ። በወቅቱ የታጋይ አርበኞችን ሐሞት ለማፍሰስ ምርኮኞችን እንደ መቀጣጫ በስቅላት የሚቀጣው አዋጅ በመሻሩ ምክንያት ከሞት የተረፈው ታዳጊው ታደሰ የጣሊያን ቅኝ ግዛት በነበረችው የጣሊያን ሶማሊላንድ ውስጥ በሚገኘውና ደናሌ ተብሎ በሚጠራው እስር ቤት ታሰሩ። ከ4000 በላይ ኢትዮጵያውያን በታጨቁበት በዚህ የፋሽስት ጣሊያን እስር ቤት ሕይወት ከአቅም በላይ ሆነ። እስር ቤቱ እስረኞች በከባድ የጉልበት ሥራ ቅጣት የሚሰቃዩበት ምድራዊ ሲኦል ነበር ማለት ይቻላል። ጣሊያኖች እስረኞቹን ሁሉ በየሙያቸው ለሥራ ሲደለድሉ እንደ ወጣቱ ታደሰ ያሉትንና የተለየ ሙያ ያልነበራቸውን ወጣቶች ከባድ የጉልበት ሥራ በሆነው በጋሪ ጉተታ የቀን ተቀን እስር ቤት ሕይወታቸውን መግፋት ጀመሩ። ለወጣቱ ታደሰ በዚህ እስር ቤት ነፍስን ማቆየት ፈታኝ የዕለት ተዕለት ትግል ነበር ማለት ይቻላል። ቀለል ባሉ ሥራዎች ላይ የተሰማሩ የሥጋ ዘመዶቹ የሆኑ እስረኞች በድብቅ ተጨማሪ ምግብ ይመግቡት ስለነበርና ሰውነቱም አድካሚውን የጉልበት ሥራ ለመቋቋም በመቻሉ ከበረሃው ሙቀት ጋር ተደምሮ ይህንን ከባድ የጉልበት ሥራ ሰውነታቸው መቋቋም እያቃተው ብዙ ወጣቶች ደም ተፍተው ሕይወታቸውን ባጡበት በዚህ አስከፊ የጠላት እስር ቤት ወጣቱ ታደሰ በሕይወት ለመቆየት ቻለ። በ1932 ዓመተ ምህረት ወራሪውን የጣሊያን ጦር ለማስለቀቅ የኢትዮጵያ አጋር ሆኖ የመጣው የእንግሊዝ ጦር ከዚህ ስቃይ ከተሞላበት እስር ቤት ሲሰቃዩ የነበሩ ኢትዮጵያውያን ነፃ ወጡ። ወጣቱ ታደሰ ብሩ በእንግሊዝ ጦር ለወታደርነት ተመልምሎ የኬንያ የወደብ ከተማ በሆነችው ሞምባሳ ከሌሎች ኢትዮጵያውያን ጋር ወታደራዊ ሥልጠና ወሰደ። በስልጠናው ላይ ባሳየው ልዩ ብቃት የ50 አለቅነት ማዕረግ ያገኘው ታደሰ በጀነራል ዊንጌት ከሚመራው ጦር ጋር ተሰልፈው እየተዋጉ ወራሪውን ፋሽስት አባረው አዲስ አበባ ለመግባት ከቻሉት ጀግኖች ውስጥ አንዱ ለመሆን ቻለ። ጀነራል ታደሰ ብሩ ከረጅም ዓመታት የእስርና የእንግልት የትግልና የአርበኝነት ሕይወት በኋላ በዕድሜና በሕይወት እየበሰለ የመጣው ታደሰ ብሩ በመደበኛ ሰራዊት አባልነት አዲስ የሕይወት ምዕራፍ ጀመረ። በ1934 ዓመተ ምህረት ምድብ ስፍራቸው በነበረው ምዕራብ ሐረርጌ ጭሮ ከባለቤታቸው ከወይዘሮ ወርቅ አበባ መድህን ጋር ትዳር መሠረቱ። ለስምንት ዓመታት ልጅ ሳይወልዱ ቢቆዩም በ1942 ዓመተ ምህረት የመጀመሪያ ልጃቸውን ምስራቅን፣ ከዚያም ፀሐይን፣ በለጠን፣ ካሳን፣ ሙሴን፣ ማርታንና ሌሎች ሦስት ልጆች ያፈሩበትና እስከ 1953 ኩዴታ ማግስት ድረስ ስምንት ልጆች ያፈሩበት የትዳር ሕይወታቸው እስከ መጨረሻው ድረስ የሰመረ ነበር። ከልጆቻቸው በተለይ ካሳ የአባቱ መልካም ሳያ ነበር ማለት ይቻላል። አባቴ በሕይወት በነበረው ወይንም እኛ ልጆች በነበርንበት ጊዜ ቤተሰቦቹን በጣም ይወዳል። ለቤተሰቦቹ የተለየ እንትን አለ፣ አስተያየት አለው። በጣም የሚሳሳ የቤተሰብ ፍቅር አለው እና አስተያየት እንዴት ነው፣ በጣም የሚራራ ነው። ጨካኝ አባት አይደለም። እንደ አባት ልጅ አባቱን ይቀጣል። እኔ አባቴ ዱላ እንደዚህ አድርጎ አሳርፎብኝ አያውቅም። እንደውም አንዳንድ ጊዜ ከተቆጣኝ በጣም ብዙ አዝናለሁ፣ አለቅሳለሁ፣ ምን እላለሁ። ግን እንደዛን አይነት አይደለም። ወንዶቹ ልጆቹ ላይ ግን ትንሽ ሲሪየስ ይሆናል። የሚፈልገውን አይነት እንዲሆኑለት ይፈልጋል። እንደዛ ስለማያገኝ ትንሽ እነሱ ላይ ዱላም ምንም አለ እንደ አባት። ግን እኔም ቤተሰብ ሆኜ ልጆቼን እንትላለሁ።
እንደዛን አይነት አባት አይደለም፣ ጨካኝ አባት አይደለም። በትዳሩ ቤቱን የሚያከብር እኛ ባለንበት ጊዜ እንደ ባልና ሚስት ያለ ጭቅጭቅ አይተናናቅም። ከልጅነቴ ጀምሮ እኔን ወንድ በሆነችልኝ ብሎ ነበር የሚለው። ሴትነቴን ብዙ እንትን አይልም ነበር እና ከኔ በታች ያለው በጣም የዋ ስለነበረ ቢለዋወጡልኝ ኖሮ ይላል። እንደ ሴት ልጅ ከእናቴ ጋር በጓዳ አላደጉ። እኔ ከአባቴ ጋር መሳሪያ ላይ ነው። መሳሪያዬን ጥረጊልኝ፣ መሳሪያዬን ተኩሼበታለሁ፣ መሳሪያዬን አስተካኪልኝ፣ ልብሴን አስተካኪልኝ ይላል። በትርፍ ሰዓቱ አባቴ ከእኛም ጋር ካርታ ይጫወታል፣ መጽሐፍ ያነባል። ብዙ ጊዜ ግን ባይብል ነው የሚያነባል፣ ባይብል ያነባል፣ የውጭ መጽሐፎች ያነባል፣ ታሪክ ያላቸውን እና ሚሊተሪ ነክ የሆኑ ነገሮች ያነባል። ጋዜጣ መስሪያ ቤቱ ነው እንትን የሚለው፣ ያነበበውን ይዞ ወደ ቤት ያመጣል ለእኛ እንድናነብ። እኛ ግን ጋዜጣ አንባቢዎች አይደለንም። ለነገሩ እሱ ወደ እኛ ያመጣል። ትርፍ ሰዓቱን ካለ ከባለቤቱ ጋር ካርታውን አሁን እኛም እሷም አብረው እንጫወታለን፣ ምን እንላለን ቤት ውስጥ ግን ወደዚህ መጫና ቱለማ ወደ ፖለቲካው ከገባ በኋላ አባባ በጣም የተለየ ሰው ነበር። ማለት ለእንደዚህ አይነት ጊዜ የለውም። ቁጭ ብሎ ራሱ የሚናደደው ነገር አለ። ያለውን ውጭ ያለውን እንትን እያለ የሚናደድበት ጊዜ አለና ቤት ውስጥ ወዲያ ወዲህ ይሄዳል፣ ወዲያ ወዲህ ይሄዳል። ያ ምንድን ነው አንዳንድ ጊዜ ምን ሆነሃል ምናምን ስትለው በቃ ተውኝ እስቲ ራሴን እንትን ልበል ተውኝ የሚልበት ጊዜ አለ። ሰዎች ወታደሮች ጥፋት ሲያጠፉ እኔን ነው ለምኝልን የሚሉት። በዚህ አጋጣሚ መጥቼ እንደዛ አድርጌ እለምናለሁ ይገባዋልና ምንድን ነው ትፈልጊው ንገርኝ ይላል። ያኔ እናገራለን። ሲናደድም አባትሽ እንደዚህ ሆኗልና እስቲ ሂጂ አናግሪ ይሉኛል። መጥቼ አናገራለን። ያውቃል፣ ልመና መሆኑን ያውቃልና ለእኔ አይጨክንም። በቃ አይጨክንም ለእኔ። እንደዛ ራሴን እናደዳለሁ። ራሴን በምናደድበት ጊዜ አንዳንዴ አንድ ቀን በጣም እንትን ብሎ እኔ ቁጭ በይ አለኝ። ቁጭ በይ እና እኔ በህይወቴ እያለሁ እንደዚህ አይነት ሆነሽ ማየት አልፈልግም፣ እኔ ሳላይሽ ግን እንደፈለግሽኝ እና እኔ አባቴ ሌሎች አባቶች አሉ እና ያለው ለእኔ በጣም የተለየ ነው። ለዚህ ነው የምወደው፣ ከምንም በላይ ወደዋለሁ። እሱም ያውቃል። ጨካኝም ነች ይለኛል አንዳንዴ። ትንሽ እንግዲህ ከሱ እንትን ያልኩት ነው እንግዲህ ጎበዝ ነሽ እየተባልኩ ስላደግኩኝ ጭከናውም ከዛ የመጣ ሊሆን ይችላል። ምንም ነገር አልፈራም። በዚያው ትዳር በመሰረቱበት በ1934 ዓመተ ምህረት ወደ ሆለታ የመኮንኖች ማሰልጠኛ ትምህርት ቤት ተልከው ወታደራዊ ትምህርት በመከታተል በመቶ አለቅነት ማዕረግ ተመረቁ። ከ1940ዎቹ አጋማሽ በኋላ እንግሊዞች የሚሊተሪውንና የሲቪሉን አስተዳደር ለኢትዮጵያውያን አስረክበው ሲወጡ የመጀመሪያው ኢትዮጵያዊ ፖሊስ ኮሚሽነር ሆነው የተሾሙት ጄኔራል ጽጌ ዲቡ ቀደም ሲል በእንግሊዝ ታቅዶ ሳይተገበር የቆየውን የፈጥኖ ደራሽ ፖሊስ የማቋቋም ሥራ በንጉሡ ትእዛዝ ተግባራዊ ለማድረግ ሲነሱ በወቅቱ በሐረር ጦር ሰራዊት ውስጥ የሦስተኛ ብርጌድ አስተዳደር ዘርፍ ኃላፊ የነበሩትን የያኔውን ሻለቃ ታደሰ ብሩን ለዚህ ኃላፊነት መረጧቸው። በ1947 ዓመተ ምህረት የያኔው ሻለቃ ታደሰ ብሩ የፈጥኖ ደራሽ ፖሊስ ሰራዊት የማደራጀቱን ኃላፊነት በሌተናል ኮሎኔል ማዕረግ ተረከቡ። ወዲያውም አጠቃላይ የማዕረግ እድገት በመደረጉ ምክንያት ብዙም ሳይዘገዩ የሙሉ ኮሎኔልነት ማዕረግ አገኙ። ይህን በአይነቱና በተልዕኮ ልዩ የሆነውን የፈጥኖ ደራሽ ፖሊስ ሰራዊት አደራጁ። የፈጥኖ ደራሽ ፖሊስ ሰራዊት መሰረቱን በጣሉት የእንግሊዝ ጦር መኮንኖች ምክንያት በመዋቀሩ በአደረጃጀቱ ብቃት ባላቸው መኮንኖችና በታጠቀው መሳሪያ ጥራት በጊዜው እጅግ ዘመናዊ ተደርጎ የሚጠቀስ ሰራዊት ነበር። ከታህሳስ 56 ዓመተ ምህረት ጀምሮ እስከ 59 ድረስ ፈጥኖ ደራሽ
በየቀኑ መላለስ ነበረ። የፖሊስ ውሻ ትሬኒንግ እሰጥ ነበረ። ጀርመን ሀገር የተማርኩት ስለ ፖሊስ ውሻ ነው። የፈጥኖ ደራሽ ሰራዊት አዛዥ የሆኑት ኮሎኔል ታደሰ ብሩ ለዋናው ፖሊስ ሰራዊት ምክትል አዛዥ በመሆን በሁለቱም የኃላፊነት ደረጃዎች በከፍተኛ ትጋትና ብቃት ማገልገል ጀመሩ። በ1953 ዓ.ም በሁለት ወንድማማቶች በጀነራል መንግስቱ ንዋይና ግርማ ሜንዋይ በተመራው የታሳሱ መፈንቅለ መንግስት ሙከራ ወቅት ዘውዳዊውን ስርዓት በመደገፍ ለንጉሱና ለወታደራዊ ቃለ መሐላቸው ታማኝ በመሆን ኩዴታውን አክሽፈዋል። የያኔው ኮሎኔል ታደሰ ብሩ ቀድመው መረጃ ለማግኘት በመቻላቸው የአማጺውን የክብር ዘበኛ ጦር በአራተኛው ክፍለ ጦር ላይ ጥቃት ሊሰነዝር ያቀደበትን ሚስጥርና ወሳኝ ሰዓት በማወቃቸውና ሌሎችን በማስጠንቀቃቸው የአራተኛው ክፍለ ጦር ሰራዊት ከስፍራው አፈግፍጎ እንዲመሽግ ተደረገ። በክፍለ ጦሩ ላይ የታለመው የከባድ መሳሪያ ውርጅብኝም በባዶ ካምፑ ላይ አረፈ። ኮሎኔል ታደሰ ብሩ በኩዴታው ምክንያት በጦሩ መካከል ተፈጥሮ በነበረው ግጭት የብዙ ሰው ሕይወት አተረፉ። ዴፊኒትሊ ክብር ዘበኛ ያሸንፋል የሚል እምነት ነው የነበራቸው። ይሄ ነገር ያንም ጥርጣሬ ነበረ። ፖሊሶች ውስጡ ነበሩ ተብሎ ጥርጣሬ ነበረ። የጀነራሉ ቃል ነው ያረጋገጠልኝ። እንዲህ እንዲህ ያለ ኩዴታ ውስጥ እኮ ያን ጊዜ ምን ነበርኩ ብሎ ጊዜው ካለፈ በኋላ ይነግረኝ። ጀነራል ታደሰ እንግዲህ ሊያቋርጡ የቻሉበት ምክንያት ወታደሩ ነገሩ ከመግለጻቸው በፊት እንዲህ ያለ ነገር አለና ምን እናድርግ ብሎ ጦር ሰራዊትና ክብር ዘበኛ ተፋጧል። እኛ ምን እናድርግ፣ እዚህ መካከል ምን እንያዝ ብሎ ይጠይቋቸዋል። ፈጥኖ ደራሾችን ሰብስቦ ይህ ተረት የተተረተው እንግዲህ እማን ላይ ተቀምጠሽ ማንን ታመያለሽ ብሎ ከዛ ውስጥ አንዱ አፈኛ እንግዲህ አማሮች ናቸው እነዚህ። ፈጥኖ ደራሽ የሚባለው እዛ ነው። ትንሽ የሰላሌ ኦሮሞዎች እና መራቤቴዎች አሉበት። በዚህ ምክንያት ጀነራል ታደሰ ምንም አማራጭ የላቸው። ምን ታደርጋል? እንኳን አባባ ጀነራል ጽጌ የሉበት፣ ይህንም መናገር ይችላሉ። የሉበት አባባ ሌሊት ላይ ነው። እኔ እንዳጋጣሚ አዳር ትምህርት ቤት ነበር የምማረው እና መጥቼ እነሱ መኝታ ቤት ነው የነበርኩት ያደርኩት። ሌሊት ላይ ነው መጡ የፖሊስ ሰራ እንትኖች ኮሎኔሎች በሱ እንትን ያሉ እና ተነስ ብለው አንኳኩ መስኮት። ሲያንኳኩ እናቴ መብራት እንዲህ ስታበራ መብራት የለም እንደው ያለች ምንድን ነው ሰውየው ብድር ደረሳቸው እንዴ አለች። ያልሆየሉ አልነበረም ብድር ደረሳቸው እንዴ አለች። ከዛ አባባ ተነስ ታደሰ ስብሰባ ጀነራል ጽጌ ፖሊስ ጠቅላይ እዚህ ሜክሲኮ ይፈልጉሃል ና አሉ ሲሉት ለመልካምም ይሆን ለጥሩ ልብሴ ለብሼ ነው መውጣው፣ አልወጣም አላቸው። እንግዲያውስ እሺ እዛ እንጠብቅሃለን አሉ። ሌሎቹን የእሱ በታች ያሉትን ቅስቀሳ ሄዱ። አባባ ለበሰ፣ ተነሳ፣ መሳሪያውን ያዘ፣ ወጣ። እዛ ሲደርሱ 6 ኪሎ አካባቢ ሲደርሱ ሁለቱ ረዳቶቻቸውን መኪና ውስጥ በመተው ምናልባት አንድ ነገር ከተፈጠረ ብሎ ኮዲም ተለዋውጦ ምናልባት ተይዞም ከኋላቸው ከሄዱ በእሳቸው ትእዛዝ ይሁን በግዳጅ ይሁን የምለውን በኮድ ተለዋውጦ እሳቸው መኪና ውስጥ ትቷቸው ሄዱ። ሲሄዱ ጀነራል ጽጌ ዲቡን እዛ አገኟቸው። ጀነራል ጽጌ ዲቡ የፖሊስ ዋና አዛዥ ናቸው እና ጀነራሉን ሲያዩ ፊታቸው ጥሩ አልነበረም፣ ተለወጠባቸው። ጀነራል መንግስቱ ያሏቸው ምንድን ነው ጀነራል ታደሰን
የጦር ሰራዊት በንጉሱ ላይ ስላመጸ አብረን ተባብረን ይሄን መመከት አለብን የሚል ነገሯቸው። ጀነራል ታደሰም ቃለማ ላይ የገባ ነው ለዚህ ነው ስለዚህ ተልኳችንን እንወጣለን የሚል መልስ ሰጡ። በዛን ጊዜ ጀነራል ሲገድቡም ነበሩ። ስለዚህ ሂድና ጦሪን አዘጋጅ አብረን ጦር ሰራዊትን እንመክታለን በንጉሱ ላይ ስላመጹ የሚል ንግግር አደረጉ። በዚህ ሰዓት ጀነራል ሲገድ ድቡ ባይናቸው የእንቢታ ምልክት ሰጧቸው። እሳቸው ግን እንዳላዩ አድርጎ ንግግራቸውን ቀጠሉ። ለምን አደጋ ነበረው ኡነታውን ሊረዱ ቻሉ ማለት ነው። ጀነራል ጽጌ ድቡም በፍላጎታቸው እዛ እንዳልተገኙ ፖሊስ አዛዥም በፍላጎቱ እዛ እንዳልተገኘ በዙ ተረዱ። ስለዚህ የሰጡት መልስ ምንድነው? ኃይሌ የተበታተነ ስለሆነ እጄ ማሰባሰብ አለብኝ አሏቸው። ሌሎች ከጀነራል መንግስቱ ጋር የነበሩት አይ እዚሁ ከኛ ጋር ቢቆይ ይሻላል የሚል ሐሳብ አነሱ። ጀነራል መንግስቱ ደግሞ እዚህ ቆይቶ የሚያግዙን ነገር ከሌለ ሂዶ ኃይላቸውን ቢያሰባስቡ ይሻላል የሚል ሐሳብ አቀረቡ። ጀነራል ታደሰ ምን ተጠቅቦ ቶሎ ከአካባቢው መሄድ እንዳለባቸው ተገንዝቦ እሺ ብሎ ወጡ። ወጥቶ ሳይርቁ መኪና ውስጥ የተዋቸው ሁለቱ ረዳቶቻቸውን ይዘው አመጧቸው። አይ ከጀነራል መንግስቱ ጋር ተነጋግረን ጨርሰናል ሰዎች ልቀቁልኝ ብሎ ሰዎቹን ይዞ ሲሄዱ እንደገና እንድመለሱ ለምን መጀመሪያ ተከራከሩት መሄድ የለባቸውም ያሉት እነ ግርማሜ አሳብ የበላይነት አገኝቶ እንድመለሱ የቀረ ጉዳይ ስላለ እንድመለሱ መል ከርቀት ጥሪ ደረሳቸው። ግን እንዳልሰሙ ሆኖ ማኪናቸው ውስጥ ገብቶ ባስቸኳይ ወደ ኮልፌ ተመለሱ። ኮልፌ እንደደረሱ የኢመርጀንሲ ፊሽካ ነፍቶ ግቢው ተዘጋ። ጦሩ ተሰበሰበ ማለት ነው። ጦሩ ሲሰበሰብ እሳቸው ያሉት ምንድነው? ጀነራል ጽጌ ድቡ ተይዞ ያለ ፍቃዳቸው ተይዞ ክቡር ዘበኛ መምሪያ ነው ያለው። የክቡር ዘበኛ በንጉሱ ላይ አምጿል። የጦር ሰራዊትን አናግን ስለዚህ አሳባችሁን ውሳኔያችሁን አሳውቁኝ አሉ። በዚህም ትንሽ ከተከራከሩ በኋላ ፖሊሳዊ ግዳጃችንን እንወጣለን ቃል ክዳን የገባውን እንወጣለን አሉ። ይበንዲ እንዳለ ጀነራል መንግስቱ አሁን ሁለት ወታደሮችን ላኩባቸው ወደ ኮልፌ። ወታደሮቹ ጀነራል መንግስቱ ባስቸኳይ እንድመጡ ብለዋል። የቀረ ጉዳይ የምንነጋገረው የቀረ ጉዳይ ስላለ ባስቸኳይ እንድመጡ የሚል ከጀነራል መንግስቱ ጋር የነበሩ እነ ግርማሜ እነ ኮሎኔል ወርቅነህ ገበየሁ ታደሰ ከዚህ መሄድ የለበትም እሱን መልቀቅ ማለት ትልቅ ስህተት ነው ብሎ ጀነራሉን ስላሳመኑት መልሶ ሊይዟቸው እዛው እሳቸው ጋር እንዲቆዩ ክብር ዘበኛ መመሪያ እንዲቆዩ ለማድረግ ነበር አሳባቸው። ስለዚህ እሺ ብሎ በግቢ ውስጥ በመዘዋወር ቦታ ቦታ ካስያዙ በኋላ ሁሉንም ነገር ካደረጁ በኋላ ጠባቂዎቻቸውን እነኚህን ሁለት ሰዎችን በቁጥጥር ስር አውሎ ምልትዛ ሰጡ። በቁጥጥር ስር ዋሉ ሁለቱ ወታደሮች ከክቡር ዘበኛ አይመጡ ማለት ነው። ሲፈተሹ መሳሪያ ታጥቋል እና ተመርምሮ ሲጠየቁ እሺ ብሎ ከመጡ ጥሩ እንቢ ካሉ ግን እርምጃ ወሰዱባቸው የምልትዛዝ እንደተሰጣቸው አመኑ። እዚህ ሁለቱ ሰዎች እዛው ታስረው ቀሩ። ነገር ግን ጀነራል መንግስቱ ሁለቱ ሰዎች የተላኩት ሁለቱ ሰዎች ምን ላይ እንደደረሱ አላወቁ። ስለዚህ
ጀነራል ጽጌ እዛው ክብር ዘበኛ መምሪያ ነው ያሉት እና በተዘዋዋሪ የፖሊስ አካል የሆነ የፈጥኖ ደራሽም በጀነራል ጽጌ ድቡ ስር ነው እንግዲህ ያለው። ጀነራል ታደሰን በሳቸው ስር ነው ፖሊስ ስለሆኑ ማለት ነው። ስለዚህ በተዘዋዋሪ ፈጥኖ ደራሽም ከነሱ ጋር እንደሆነ ገምቶ ይሆናል። ምንም ሪአክሽን አልሰጡም። በዚህ መሃል የጦር ሰራዊቱ ከጀነራል ታደሰ ጋር ግንኙነት ይመሰርታል። በዚህም ግንኙነት የእሳቸው አቋም ምን እንደሆነ ጠየቁት። አቋማቸውን ገለጹ። አጠቃላይ የፈጥኖ ደራሽን አቋም ገለጹ። ከንጉሱ ጋር እንደሆኑና ፖሊሳዊ ቃለ መሃላቸውን እንደሚያከብሩ በዚህም ጦር ሰራዊቱ በጣም ተደሰተ። ስለዚህ ክቡር ዘበኛ ፈጥኖ ደራሽውንም ከክቡር ዘበኛ ጋር እየተባበረ እንደሆነ አድርጎ ነው ወሰዱት። ስለዚህ በጦር ሰራዊት ላይ የማጥቃት ዘመቻ ለመክፈት ስሉ ደውሎ በዚህን ሰዓት ማጥቃት እናካሂዳለን ያንተ ጦርም በዚሁ መሰረት በጥቃቱ እንድሳተፍ የሚል መልእክት ደርሳቸዋል። ስለዚህ ይህንን መልእክት ለጦር ሰራዊት አዛዦች በዚህን ሰዓት ነው ክቡር ዘበኛ ጥቃቱን የሚጀምረው። በአራተኛ ክፍለ ጦር ላይ ዋና ማዘዣቸው እዛ ነበር። በዚህን በስምንት ተኩል ጥቃት ይጀምራል ተብሏል ብሎ መረጃውን ሰጧቸው። ስለዚህ እነ ጀነራል መሪድ እነ ጀነራል ከበደ ገብሬ ማዘዣ ጣቢያቸውን ለቀቁ። ለቆ አፈገፈጉ ወደ ጫካ። ስለዚህ በተባለው ሰዓት የክቡር ዘበኛ ጦር ጥቃቱን ጀመረ ማለት ነው። እነሱ ቀድሞ መረጃ ስለደረሳቸው ሸሹ። ስለዚህ እሳቸው የጦር ሰራዊቱ እንዳያሸንፍ ከፍተኛ ሚና ተጫውተዋል። በተጨማሪም ደግሞ አውሮፕላን ማረፊያውን አከባቢ የተቆጣጠሩት የእሳቸው ሰራዊት ነው። እዛም አብሯቸው ሊቆጣጠር የመጣውን የክቡር ዘበኛን ጦርን በቁጥጥር ስራቸው አድርጎ ሙሉ በሙሉ አከባቢውን ለመቆጣጠር ቻሉ። እዛ ውስጥ የነበረው አውሮፕላን አለ፣ አውሮፕላኑ መገናኛ ተገጠመለት ነው። በዛ ምክንያት ከንጉሱ ጋርም ግንኙነት ለመፍጠር ተቻለ። በዚያች ቀውጢ ሰዓት ጀነራል ጃጋ ማኪሎ ቤተ መንግስቱን፣ የወቅቱ ኮሎኔል ታደሰ ብሩ ደግሞ የሚመሩትን የፈጥኖ ደራሽ ሰራዊት በማንቀሳቀስ የአየር ማረፊያውን ተቆጣጠሩ። ሽጉት መትረየስ በአየር ማረፊያውም ከቆመው አውሮፕላን ውስጥ በነበረው የሬዲዮ መገናኛ በመጠቀም በወቅቱ ብራዚል ጉብኝት ላይ ከነበሩት ንጉሥ ቀዳማዊ ኃይለ ሥላሴ ጋር በቀጥታ ግንኙነት በማድረግ ሁኔታውን በቁጥጥር ስር አደረጉ። ለዚህ መሰሉ ልዩ ግዳጅ በተደራጀው የፈጥኖ ደራሽ የፖሊስ ሰራዊት የመሪነት ብቃታቸውን በተግባር አስመሰከሩ። በዘውዳዊው አልጋቸው ላይ በተቃጣው የመፈንቅለ መንግስት ሙከራ የብራዚል ጉብኝታቸውን አቋርጠው የተመለሱት ንጉሥ ኃይለ ሥላሴ የወቅቱ ኮሎኔል ታደሰ ብሩ ለፈጸሙት ጀብዱ ለታ ምን እንዲደረግልህ ትፈልጋለህ ብለው ቢጠይቋቸው ኮሎኔሉ እኔ ለራሴ የምፈልገው ምንም ነገር የለም፣ ይልቁንም እነዚህ ተማርከው በእጅ የሚገኙ የክብር ዘበኛ ወታደሮች ድርጊቱን የፈጸሙት በአለቆቻቸው ታዘው ስለሆነ ምሕረት እንዲያደርጉላቸው ብቻ ነው የምለምኖት የሚል ምላሽ ሰጡ። በጥያቄው ንጉሡ ተቆጡ። የኮሎኔሉም ጥያቄ ሳይፈጸም ቀረ። ይህ አጋጣሚ ኮሎኔል ታደሰ ብሩ ከራስ ጥቅም ይልቅ ለወገንና ለፍትሐዊነት የሚቆረቆር ስብዕናቸውን በጉልህ የሚያሳይ አጋጣሚ ነበር ማለት ይቻላል። እየታደብሩ ከማሞሙ ዘምል ከነገሪትሉ ያን ጊዜ ጃንሆይ ሲገቡ ውጭ ሀገር ሄዶ ነበር። እሳቸው በሌሉበትን ቦታ ነው የተሞከረው ሙከራው። ሲመለሱ ያን ታደሰ ደግሞ ፈጥኖ ደራሽ ይዞ ጦር ኃይሉንና ክቡር ዘበኛን ይዋጉ ነበር፣ ያጠናቅቁ ነበር፣ ይነጋገሩ ነበር። ሲነጋገሩ ወንድሜ ከወኪቶኪ ከሚሉት እንትን ፓርላማ የሚሰራ ወንድሜ ቃላቸውን ተቀብሎ ነግሮኛል። ያን ታደሰ ብሩና ጃንሆይ ሲነጋገሩ ሰማሁ። ምን ብሎ በርሳ ይዞ ብረት አንመልስላለን እሳቸውም ነግሮኛል።
የፖሊስ ሰራዊት ዋና አዛዥ ሆኑት ጀነራል ጽጌ ዲቡ በ1953 ዓመተ ምህረት በኩዴታው በመገደላቸው ምክንያት በተፈጠረው ክፍተት ኮሎኔል ታደሰ ብሩ እስከ 1955 ዓመተ ምህረት የፖሊስ ሰራዊትና የፈጥኖ ደራሽ ፖሊስን ደርበው በመምራት አገለገሉ። የንጉሱን ዙፋን ከኩዴታ ካዳኑ ከሁለት ዓመት በኋላ የብርጋዴር ጀነራልነት ማዕረግ አገኙ። ለነበሩበት የኃላፊነት ቦታ የሚገባውን የሙሉ የፖሊስ ኮሚሽነርነት ሹመት ሳያገኙ የማዕረግ እድገትም ሳይደረግላቸው ለስምንት ዓመታት በታማኝነት አገለገሉ። ብዙዎች የጠበቁትም የጀነራል ታደሰ የኮሚሽነርነት ሹመት ቀርቶ ጁኒየራቸው የነበሩትና ራሳቸው ጀነራል ታደሰ በሁለታገነት ጦር አካዳሚ ያሰለጠኗቸው ድረሴ ዱባለ ከሌላ ክፍለ ጦር መጥተው በሜጀር ጀነራል ማዕረግ በላያቸው ላይ ኮሚሽነር ሆነው ተሾሙ። ጀነራል ታደሰ ብሩ ወደ ብሔራዊ ጦር እንዲዛወሩ ተደረገ። ይህም ሁኔታ በጊዜው ብዙዎችን እንዳነጋገረና በጀነራሉም ውስጥ ቅሬታ የፈጠረ አጋጣሚ ቢሆንም ጀነራል ታደሰ በታማኝነታቸው እንደ ጸኑ ቀጠሉ። አይታመኑም የሚል ጥርጣሬ ይፈጠራል ባለን በመንግስት በኩል። ስለዚህ ምን የሚል ደብዳቤ ይሰራጫል። ከዚህ በኋላ ኦሮሞ በብዛት ወደ ውትድርና እንዳይገባ ያለው በቂ ስለሆነ ወደ ውትድርና እንዳይገባ በኦሮሞ አዛዦች እድገት ላይም ቁጥጥር እንዲደረግ የሚል ሰርኩላር ይወጣል እና ከማይበሩ መስራቾች አንዱ የሆኑት ኮሎኔል አለሙ ቀጠሳ ጦር ሰራዊት ውስጥ በግ ያገለግሉ ነበር ደብዳቤው ነው ያለው። የኦሮሞ አዛዦች ኩዴታውን አለመደገፍ ምን የሚል ጉንጉምታ ያስነሳል። ጀነራል መንግስቱ ወይ ኦሮሞ ቢሆኑ ከታዋቂ ኦሮሞ አዛዦች ቢሆኑ ይህ አብሮ ይሰለፉ ነበረ። ስለዚህ ወደፊትም በዚያ አቅጣጫ ችግር ሊመጣ ይችላል የሚል እንትን ነው። ሌላ ምንም የተጨበጠ ምክንያት የለው። ምክንያት የለው ምክንያት ምንድን ነው? ይህ ምክንያት ይህ አድለው አይደለም ወይ? ለንጉሱ ታማኝ ሆነን እያገለገል ይሄ አድለው አይደለም ወይ ተብሎ ሲጠየቅ አይ እስካሁን ያለው በቂ ነው ስለበዛ ከሌላ እድል ይሰጥም አይነት መልስ ነው ያገኙት ማለት ነው። ከንጉሱ ጋራ ቀርበታ ከጠዋቱ 12 ሰዓት እስከ ማታው 12 ሰዓት የመግቢያ ፈቃድ አለው። ከማታው 12 ሰዓት እስከ ንጋቱ 12 ሰዓት የመግቢያ ፈቃድ አለው። አልጋ ላይ ሆነው ሄዶ ያነጋገራቸዋል የሚፈልገው ነገር ካለ እና ይወዱታል። እኔ ወታደርም ስለሆነ አንዳንድ የሚፈሩት የሚጠሉት ነገር አለ። ግን ሌሊት ላይ ለምሳሌ ይደውላሉ። አንዳንድ ጊዜ ሌሊት ላይ ደውለው ይፈልጉታል። ይሄን ነገር አልሰማህም ወይ? ይሄን ነገር እንዴት አላወቅም? እንዲህ አይነት ነገር አለ። ለምን አልተከታተልክም? የሚሉት ነገር አለ። እኔ በዛን ጊዜ አዳሪ ትምህርት ቤት ነበር መማረውና ከአዳሪ ትምህርት ቤት ስመጣ እነሱ መኝታ ቤት ተኛለሁ፣ አባቴ መኝታ ቤት እና ራሴም አንድ ቀን አንስቼ ስልክ ሰጥቼው ተነስቶ ቆሞ ሲያናገራቸው እኔ ስቅ ነበር። ቆሞ ያናገራቸው ነበር ከአልጋ ላይ ተነስቶ እና እኔ እየሳኩበት፣ በኋላ ስልኩን ከዘጋ በኋላ ባለጌ ነሽ እንዴት ትስቅ ያለሽ አለ። የት ያዩኋል አልጋ ላይ ተኝተ ብታናገራቸው የት ያውቃሉ የት ያያሉ ብዬ ስል እሳቸው በያያምን ያየኛል። ስለዚህ እንደዚህ አይሆንም ብሎ በቃ እኔን ነው የተቆጣው። እንግዲህ እና ፍቅር ያላቸው ይወዱታል። እንደ ሌሎቹ እንደሳቸው ባለስልጣኖች ሌባ አይደለም፣ ጉቡኛ አይደለም፣ ተርመጥማጭም አይደለም። ተርመጥማጭና ይሄ እንትን የሚል አይደለም። ስራውን ያከብራል፣ በስራው ይተማመናል። ሌላ እንትን የሚለው ነገር የለም። ይሄ እንዲህ ነው ይሄ ምናምን የሚል የለም። እግዚአብሔርን ይፈራል። ደሃን ይወዳል። አባቴ ደሃን ይወዳል። በገንዘብ የማይገዙ በስልጣን የማይገዙ በምንም ምንም ደግሞ ተፈጥሯቸው ርኅሩኅ ናቸው። ጨካኝ አይደሉም። ለኦሮሞ ሕዝብ እንደዚህ የሚያዝኑ ከዝርያ የተነሳ ሳይሆን ከርኅራኄ የኦሮሞ ሕዝብ ላይ የምደርሰው እንትን በማየት ነው እሳቸው ይቆጩ የነበሩ
ከፍተኛ ስብሰባ ላይ ሆነ ምንድን ተገላጭ የምንታገለው እምነት እንዲኖር የኢትዮጵያ አንድነት በምንም አይነት በኢትዮጵያዊነታችን አምነን ትግሉ እንታገል። አዎ ኢትዮጵያዊነት የሁላችንም እና እንታገል። ይሄ መገንጠል ነገር ጨርሷል። በኢትዮጵያዊነታችን እንታገል አሉ። ከሁሉም የሥራ ባልደረቦቻቸው ጋር መልካም ግንኙነት የነበራቸው ጀነራል ታደሰ በተለይም በወቅቱ ጠቅላይ ሚኒስትር ከነበሩት ከአክሊሉ ሀብተወልድ ጋር መልካም ወዳጅነት የነበራቸው በመሆኑ በሚደርስባቸው መሰል አስተዳደራዊ በደሎች ጠቅላይ ሚኒስትሩ ያጽናኗቸው፣ ይደግፏቸውና ያበረታቷቸው ነበር። ጀነራል ታደሰ ለሥራ ጉብኝት ወደ ጀርመን ሀገር በተጓዙበትም ወቅት ጠቅላይ ሚኒስትር አክሊሉ ለስንቅ እንዲሆናቸው ከኪሳቸው 600 ዶላር አውጥተው እስከ መስጠት ድረስ የደረሰ ወዳጅነት ነበራቸው። ጠቅላይ ሚኒስትሩ ያንን የኦሮሞ ኬስ ከመናገራቸው በፊት ጠቅላይ ሚኒስትሩ ከተማ ይፍሩ አባባ በጣም ወዳጆች ነበሩ። በጣም የቅርብ ወዳጆች እና አንዳንድ ጊዜ እንደውም ጠቅላይ ሚኒስትሩ አሉ ብሎ የሚለው ነገር አለ። እኔ እኮ የስም ጠቅላይ ሚኒስትር ነኝ የሚሉት ነገር ነበር። እና ሚሊተሪ ስለሆነ አባባ በዛ የሚፈልጉት ነገር ያለ ይመስላል። እንዴ ራሳቸው ጥበቃው እኮ አንድ ነገር ቢሉ ቢደውል እኮ ጀነራል ታደሰ እኮ ወታደር ይልካሉ። በጣም ኃይለኛ ወታደር ነበር እኮ። መሳሪያቸውም ሌላ ነው። አውቶማቲክ የሚተኩስ ነው የሚፈጽሙ ዘራሽ። ትጥቃቸውም ሌላ ነው። ከእስራኤል ሰለጠኑትን በሙሉ አፕላይ አምጥቶ ስራ ላይ አውሏል። ለዚህ ነው ጀነራል ወዳጀው ነው ሲመላለሰው እንግዲህ ሌላ ነገር አመለጻቸው እንጂ ወዳጅነታቸው በዛ መልኩ። በ1955 ዓመተ ምህረት ኔልሰን ማንዴላ የአፍሪካ አንድነትን ለመመስረት በተደረገው የአፍሪካ መሪዎች ስብሰባ ላይ በመገኘት ጥቁር ደቡብ አፍሪካውያን ከአፓርታይድ የቅኝ አገዛዝ ነጻ ለማውጣት ለሚንቀሳቀሰው አፍሪካ ብሔራዊ ኮንግረስ ወይም ANC ተብሎ ለሚጠራው ፓርቲያቸው ድጋፍ አሰባስበው ከሄዱ በኋላ ሌሎች የአፍሪካ ሀገራትን ጎብኝተው ለወታደራዊ ስልጠና ተመልሰው ወደ አዲስ አበባ መጡ። በጊዜው ዴቪድ ሞሶማይ በሚል ስም ይንቀሳቀሱ የነበሩት ኔልሰን ማንዴላ በኮልፌ ፈጥኖ ደራሽ ፖሊስ የሽምቅ ውጊያ ወታደራዊ ስልጠና ወስደዋል። አጠቃላይ የስልጠናቸውን ሂደትና ደህንነታቸውን የያኔው ኮሎኔል ታደሰ ብሩ ኃላፊነት ከመሆኑም በላይ ስለ ሽምቅ ውጊያ ወታደራዊ ሳይንስ፣ ስለ ሽምቅ ውጊያ ሰራዊት አደረጃጀት፣ ስለ ወታደራዊ ዲሲፕሊንና ስለ መሳሰሉት የቲዮሪ ትምህርት እንደሰጧቸው የቀድሞ የነጻነት ታጋይ ኔልሰን ማንዴላ በአክብሮትና በአድናቆት ሎንግ ዎክ ቱ ፍሪደም በተሰኘው መጽሐፋቸው ገልጸዋል። She good my train you see I'm the top of the land Ya tengo que ser Ya no se toma tal She good my train you see I'm the top of the land Ya tengo que ser Ya no se toma tal. ዛሬ ለዓለም ሁሉ የነጻነት ተምሳሌት የሆኑት ታላቁ ኔልሰን ማንዴላ እንደ ዛሬው ስማቸው ሳይገን ያኔ በእንግድነት በቆዩባት አዲስ አበባችን በተራው ሕዝብ ዘንድ ጨርሶ አይታወቁም ነበር። እኛ ረጅም ጥቁር ጎልማሳ ይታዩ የነበረው እንደ ማንኛውም ሀገር ጎብኚ ወይም የጎረቤት ሀገር ሰው ነበር። የሽፋን በሰጣቸው ነጻነት ምክንያት በተለያዩ ማህበራዊ ደረጃ ላይ ከነበሩ ኢትዮጵያውያን ጋር ሰዋዊና ተራ ማህበራዊ ግንኙነቶችን ለማድረግ ችለውም ነበር። በተለይ ከምድብ አሰልጣኛቸው ሻምበል ፍቃዱ ዋኬን ጋር ከስራ በኋላ በጀነራል ታደሰ ኦፔል ቤት መኪና እየተዘዋወሩ በወቅቱ የከተማዋ ሞቅ ያለች መዝናኛ ደጃችሁ ቤሰፈር ወይም ውቤ በርሃ አልፎ አልፎ ይዝናኑም ነበር።
የጊዜዋን ዝነኛ ቀንቃኝ ሜሪ አርምዴ የምሽት ክበብ አልፎ አልፎ የሚጎበኙ ነበር። ሜሪ አርምዴም ከማንዴላ ጋር በተለያየ ጊዜ ስትጨዋወት እንቅፋት እየሆነ ያስቸገረውን የቋንቋ ልዩነት እያማረረች አንተ ሰው እኔ የምለው አይገባህ የምትለው አይገባኝ ግራ ይግባህና ግራ እንዳጋባህኝ ስትል በፍቅር የቀለደችባቸው ዛሬም ድረስ ሲነገር ይሰማል። ግራ ይግባህና ግራ እንዳጋባህኝ ሜሪ አርምዴ ስትነሳ ሌላይቷ ደቡብ አፍሪካዊት ኮኮብ የሙዚቃ አቀንቃኝና የነጻነት ታጋይ ማሪያ ማኬባ ትታወሳለች። የደንቱ ትዘሌ ፍላልጋ አግኝታ ለሙዚቃዋ ያላትን አድናቆት ስለመግለጿ ሁለቱ ኮኮብ ድምፃውያን የተገናኙበት ሁኔታ ጉዳይ ማንዴላ በኢትዮጵያ ካደረጉት ቆይታ ጋር ተያያዥነት ይኖረው ወይም ያጋጣሚ ነገር አይታወቅም። የሆነ ሆኖ እነዚህን መሰል አዝናኝ ታሪካዊ ጉዳዮች መታሰቢያቸው ሲጠፋ የቀረው ማስታወሻ በራስ ሆቴል የሚገኘው ማንዴላ ያረፉበት መኝታ ክፍል ዛሬም ድረስ የማንዴላ ክፍል እየተባለ በሆቴሉ ማህበረሰብ ሲጠራ መሰማቱ ብቻ ነው። ጀነራል ታደሰ ብሩ በኢትዮጵያ ሕዝብ ስም ለማንዴላ አንድ አውቶማቲክ ሽጉጥ ከ200 ጥይት ጋር ስጦታ ሰጥተው አስተጣቀው አበረታተው ሸኝተዋቸዋል። ስለዚህም ጉዳይ ኔልሰን ማንዴላ ሎንግ ዎክ ቱ ፍሪደም በተባለው መጽሐፋቸው ላይ ገልጸዋል። ከጀነራል ታደሰ ብሩ ስለነገሩን በኋላም ትምህርቱ በሚሰጥበት ጊዜ ስለ ማክሮፍ ሽጉጥ ጥሩ እጅና ጉልበት ያለው ሰው ነው በማክሮፍ ጥሩ ውጤት የሚያመጣው። ታዲያ እሳቸው ደግሞ ልክ ለዚህ አይነት ሽጉጥ መጥረን የሰው ያጠቁ ገሰሳ ማንዴላ ከመታሰራቸው ጥቂት ቀደም ብለው የቀበሩት የዚህ ሽጉጥ ፍለጋ በጆሃንስበርግ ከተማ በተጠናከረ ዘመቻ ቀጥሎ ነበር። እንደታሰበው በቁፋሮ ተገኝቶ ቢሆን ኖሮ ለዚያ ሽጉጥ ታሪካዊ ቅርስነት በገንዘብ ዋጋ ሲተመን ከ3 ሚሊዮን ዶላር በላይ ተገምቶ ነበር። ዳሩ ሳይገኝ ቀረ። በዚህ ታሪካዊ ሽጉጥ መነሻነት ማንዴላስ ገን የተሰኘ ባለብዙ ሚሊዮን ዶላር በጀት ፊልም ከፈረንጆች 2013 ዓመተ ምህረት ጀምሮ በእንግሊዝ የፊልም ኩባንያ በመሰራት ላይ ይገኛል። ሽጉጥ መጥረን የሰው አንገት ቦታ አለ ያጠቁ ገሰሳ ደምሸቶ ሆታል። ማንዴላ በአዲስ አበባ ኮልፌ ፈጥኖ ደራሽ ፖሊስ ማሰልጠኛ በስልጠና ላይ በነበሩበት ወቅት የደቡብ አፍሪካው የአፓርታይድ መንግሥት በኔልሰን ማንዴላ ላይ የግድያ ሙከራ ሴራ ጠንስሶ ነበር። የግድያውንም ሴራ ከደቡብ አፍሪካ በመጡ ወኪል መልክተኞች በኩል ለማስፈጸም ታቅዶ ነበር።
ጀነራል ታደሰ ብሩ የማንዴላ ደህንነት ጠባቂ አድርገው የመደቧቸው መቶ አለቃ ጉታ ስለ ሴራው መረጃ አግኝተው ሪፖርት በማድረጋቸው ጀነራል ታደሰ በፍጥነት አስፈላጊውን እርምጃ ወስደው ማንዴላን ከሞት ለመታደግ መቻላቸው ይጠቀሳል። አንተ ተራ ጊዜ ነገ ያንተ ተራ ስለሆነ ይህን እንዳላጣ ጠባቂ ዛሬውኑ ይህን ብር እንሰጣለን፣ ብሩንና ካሜራውን እንሰጣለን፣ ብሩን ወደ ኢትዮጵያ ብር መንዝረን ለዘመዶች ትሰጣለን። አንተ እና እኔ ግን ማንዴላን በመስኮት ገብተ በገመድ ያ ባይሆን ኖሮ ዓለም ሁሉ በስሜት የተከታተለው የደቡብ አፍሪካ የነጻነት ታሪክ ሌላ መልክ በያዘና በሰው ዘር ሁሉ የተዘመረውም የኔልሰን ማንዴላ የነጻነት ትግል አርያነት በእንጭጩ በተቀጨ ነበር። ለዚህም ነው ጀነራል ታደሰ ብሩ ከሀገራቸው አልፈው በደቡብ አፍሪካ ሕዝብ የነጻነት ትግል ታሪክ ውስጥ ጉልህ አሻራ ትተው ያለፉ ታጋይ ለመሆን መብቃታቸው በብዙዎች ዘንድ ሲነገር የሚኖረው። ኢትዮጵያ ሁሌም በልቤ ውስጥ የተለየ ስፍራ ያላት አገር ነች። ወደ ኢትዮጵያ መጓዝ ለኔ ከታላላቆቹ የአውሮፓ ሀገሮችም ሆነ ወደ አሜሪካ ከሚደረግ ጉዞ የበለጠ መስህብነት አለው። ወደዚያች ሀገር ለመሄድ ስነሳ የተሰማኝ ስሜት የአፍሪካዊ ማንነቴ ሥረ መሠረትና ምንጭ ፍለጋ የመጓዝ ያህል አጓጊ ነበር። ከንጉሡም ጋር እጅ ለእጅ መጨባበጥ ከራሱ ከታሪክ ጋር የመጨባበጥን ያህል የሚያኮራ ስሜት ነበረው ሲሉ ለኢትዮጵያ ያላቸውን ይህን የመሰለ ያድናቆት ስሜታቸውን ሎንግ ዎክ ቱ ፍሪደም በተሰኘው መጽሐፋቸው ከትበዋል። ኔልሰን ማንዴላ የሽምቅ ውጊያ ወታደራዊ ሳይንስን ከጀነራል ታደሰ ብሩ የተማሩት ማንዴላ ከጀነራል ታደሰ ጋር በነበራቸው ቀረቤታ በሀገራቸው በደቡብ አፍሪካ ስለነበረው ወቅታዊ የፖለቲካና ማኅበራዊ ሕይወት፣ ስለነበረው የዘር ጭቆና የመሳሰሉ ጽንሰ ሐሳቦች ሐሳብ የተለዋወጡበት ለጀነራል ታደሰ ተጨማሪ ግንዛቤ የፈጠረ አጋጣሚ ነበር ማለት ይቻላል። ማንዴላ ምንም እንኳ ሀገራችንን ቢወዱ ሕዝቦቿ ለነጻነታቸው ያደረጉትን ትግል ቢያከብሩም ትዝብታቸውንም አልሸሸጉም። ወደ ጉዟችን መዳረሻ የንጉሡ መቀመጫ ከተማ ወደ ሆነችው አዲስ አበባ ስደርስ ግን ደንግጫለሁ። ከተማዋ ከጠበቅኩት በተቃራኒ ሆና ነው ያገኘኋት። ከቤተ መንግሥቱ ከዩኒቨርሲቲውና ካረፍኩበት ራስ ሆቴል በስተቀር ሌላው የተቀረው እንዲያው ነው። ከተማዋ ባሏት ጥቂት የተሸረሸሩ መንገዶች ላይ ከመኪኖች ይልቅ በጎችና ፍየሎች ከሚተራመሱባት ጎዳናዎቿና አነስተኛ መጠን ያላቸው ሕንፃዎቿ ጋር ስትታይ በጆሐንስበርግ ከማውቃቸው ዝቅተኛ መንደሮች ጋር እንኳን የምትወዳደር አልነበረችም ሲሉ አስፍረዋል። በንጉሡ ጠቅላይ መዳፍ ስር የነበረችው የያኔዋ የሐምሳዎቹ ኢትዮጵያ በዘመናዊነትና በሁለንተናዊ የልማት ጎዳና ወደ ኋላ የቀረች በመሆኗ ስለ ፍቅሯ ለማየት የጓጉት ኔልሰን ማንዴላ የነበረችበትን ነባራዊ ፖለቲካዊም ሆነ ኢኮኖሚያዊ ሕይወት ሲገልጹ ኢትዮጵያ የነጻነት ተምሳሌትነቷን ያህል የዲሞክራሲ አርያም አልነበረችም። ምንም አይነት የፖለቲካ ፓርቲ የሌለባት እዚህ ግባ የሚባል ሥልጣን ያለው የመንግሥት አካልም ሆነ የሥልጣን ክፍፍል ብሎ ነገር የሌለባት ንጉሡ ብቻ የሕግና የሁሉ ነገር የበላይ ፈላጭ ቆራጭ የሆኑባት አገር ነች። በወታደራዊ ሥልጠናው ወቅት ውሃ በኮዳዬ ጠመንጃ አንግቼ ዝናሬን ታጥቄ የተጓዝኩባቸው የወጣሁ የወረድኩባቸው ስፍራዎች ተራራው፣ ደኑ፣ የተፈጥሮ አቀማመጡ ውብና ማራኪ ሆኖ የረካሁበትን ያህል አገሪቱ እጅግ ኋላ ቀርና በበሬ የሚታረስበት፣ ሕዝቦቿ ነብስ ማቆያ የሚቀምሱ፣ ኑሯቸው እንዲሁ በጥቅሉ በደቡብ አፍሪካ ገጠር ከሚኖሩ ሕዝቦች ጋር ተመሳሳይ መሆኑን አይቻለሁ። ድሆች በሁሉም ቦታ ከሚለያቸው ይልቅ የሚያመሳስላቸው ነገር ይበዛል ልበል?
ሲሉ በቆይታቸው ያስተዋሉትን ህይወት ከላይ በተገለጸው መጽሐፋቸው ገልጸዋል። እነዚህን የወቅቱ ማህበረ ፖለቲካ ሁኔታዎች በደንብ የተረዱት ጀነራል ታደሰ ህዝብ መንቃት መማርና ለመብቱ መታገል እንዳለበት በፊደል ሰራዊት የመሰረተ ትምህርት ፕሮግራምና በመጫናቱ ለማህበር ያደረ